ሰላም ጤና ይስጥልን ውድ ተማሪዎቻችን እንኳን ወደ ናይል ግሎባል አካዳሚያ በሰላም መጣችሁ። ናይል ግሎባል አካዳሚያ ለተማሪዎቻችን የኮመን ኮርስ ትምህርቶችን ያቀርብን እንገኛለን። የመጀመሪያውን ኮርሳችንን በግሎባል ትሬንድ ጀምረናል። ዛሬ ደግሞ የሁለተኛውን ኮርስ ማለትም ሎጂክ ኤንድ ክሪቲካል ቲንኪንግ ይዘን መጠናል። በኮርስ ዲስክሪፕሽን እንጀምራለን። ስለዚህ ይህ ቪዲዮ አጠቃላይ ስለ ኮርሱ ምን ኮንቴንቶችን ይዟል የሚለውን ለማቅረብ የተዘጋጀ ነው። እንደምታዩት ይህ ኮርስ የተዘጋጀው በቀድሞ ሚኒስትሪ ኦፍ ሳይንስ ኤንድ ኤዱኬሽን በአሁኑ ደግሞ ሚኒስትሪ ኦፍ ኤዱኬሽን ነው የተዘጋጀው። ስለዚህ ኮርስ ኮዱ ፊልድ 101 ነው። ስለዚህ በዚህ ኮርስ በሎጂክ ኤንድ ክሪቲካል ቲንኪንግ ኮርስ ውስጥ የሚሰጡ ኮንቴንቶች ምን ይመስላሉ፣ ምን ነገሮችን ያካትታል የሚለውን እናያለን። እንደምትመለከቱት የመጀመሪያው ቻፕተር 1 ሎጂክ ኤንድ ፊሎሶፊ ነው። በስነ አመክንዮና ፍልስፍና አጠቃላይ ይዳሰስበታል። በዚህ ውስጥ ደግሞ የመጀመሪያው ለሰን የፍልስፍና ትርጉምና ባህሪ ምን ይመስላል፣ ተፈጥሮ ምን ይመስላል። ሁለተኛው ለሰን ደግሞ የፍልስፍና መሰረታዊ መለያ ባህሪያቶች ምንድናቸው። ከዛ ለሰን 3 ደግሞ እንደምትመለከቱት የለሰን 3 እና 4 የፍልስፍና ዋና ብራንቾች የሚባሉት እነማን ናቸው። ለምሳሌ ሜታፊዚክስ እዚህ ጋር እንደምታዩት ሜታፊዚክስ እና ኢፒስቴሞሎጂ አለ፣ ዲባካል እና ስነ እውቀት የምንለው ነው። አግዚዮሎጂ ኤንድ ሎጂክ ስለ ስነ አመክንዮ እና ስለ አግዚዮሎጂ ወይም ደግሞ አግዚዮሎጂ የምንለው ስለ ቫልዩስ የሚያጠናልን የፍልስፍና የትምህርት ዘርፍ ነው ማለት ነው። እነዚህን አጠቃላይ እናያለን። ከዛ ለሰን 5 ደግሞ የፍልስፍናን መማር ጠቀሜታው ምንድን ነው የሚለውን እናያለን ማለት ነው። ቻፕተር 2 ቤዚክ ኮንሴፕትስ ኦፍ ሎጂክ ነው። አጠቃላይ ስለ ስነ አመክንዮ መሰረታዊ ጽንሰ ሀሳቦች ምን ይመስላሉ የሚለውን እናያለን። ቻፕተር 1 ቤዚክ ኮንሴፕትስ ኦፍ ሎጂክ አርጊመንት ምንድነው፣ ፕሪሚስ ምንድነው፣ ኮንክሉዥን ምንድነው የሚሉትን እንዳስሳለን። ለሰን 2 ደግሞ አርጊመንትን የምንለይባቸው ቴክኒኮች ምን አይነት ናቸው፣ ምንድናቸው የሚሉትን እናያለን። አርጊመንታቲቭ ፓሴጅ ከነን አርጊመንታቲቭ ፓሴጅ እንዴት መለየት እንዳለብንም እንመለከታለን ማለት ነው። ለሰን 3 ታይፕስ ኦፍ አርጊመንትስ ለምሳሌ ዲዳክቲቭ አርጊመንት እና ኢንዳክቲቭ አርጊመንቶች አሉ። እንደገና ደግሞ የሁለቱስ ልዩነቶች ምን ይመስላል የሚለውን በዝርዝር እናያለን። ለሰን 4 ላይ ኢቫሉዌቲንግ አርጊመንቶችን እንዴት መገምገም እንችላለን፣ ዲዳክቲቭ አርጊመንቶችን እንዴት መገምገም እንችላለን። እዛ ውስጥ ደግሞ ቫሊዲቲ፣ ትሩዝ እና ሳውንድነስ የሚሉትን እናያለን። ኢንዳክቲቭ አርጊመንትንስ እንዴት መገምገም እንችላለን። እዛ ውስጥ በኢንዳክቲቭ አርጊመንት ውስጥ ስትሬንግዝ፣ ትሩዝ፣ ኮጀንሲ የሚሉትን ኮንሴፕቶች በዋናነት እናያለን ማለት ነው። ቻፕተር 3 ሎጂክ ኤንድ ላንጉጅ ነው። ስነ አመክንዮና ቋንቋ ምን ይመስላሉ የሚለውን አጠቃላይ እናያለን። ለሰን 1 እንደምትመለከቱት የቋንቋ ፍልስፍና ነው። የቋንቋ ፍልስፍና ምንድነው፣ አጠቃላይ የቋንቋ ፍልስፍና ዲቤቱና ታሪኩስ ምን ይመስላል እና የመሳሰሉትን ነገሮች እናያለን በዚህ ለሰን ውስጥ። ለሰን 2 ደግሞ ሎጂክ ኤንድ ሚኒንግ ስነ አመክንዮና ትርጉም ምን ይመስላል፣ ፋንክሽን ኦፍ ላንጉጅ የቋንቋ ተግባራት ኮግኒቲቭ እና ኢሞቲቭ ሚኒንግ የሚሉትን በስሩ እናያለን። ከዛ ደግሞ ኢንቴንሽናል እና ኤክስቴንሽናል ሚኒንግ ኦፍ ተርምስ በዝርዝር እናያለን። ከዛ ቀጥለን የምናየው ሎጂክ ኤንድ ዴፊኒሽን ለሰን 3 ሚኒንግ ታይፕስ ኦፍ ኤንድ ፐርፐስ ኦፍ ዴፊኒሽን የዴፊኒሽን ሚኒንግ ታይፕ እና ፐርፐዙ ምን ይመስላሉ፣ የፍች ትርጉም ምንድነው፣ አይነቶች ውስጥ ምንድናቸው፣ ዓላማዎችስ ምንድናቸው የሚሉትን እናያለን። ከዛ ለሰን 4 ላይ ቴክኒክስ ኦፍ ዴፊኒሽን የፍች ቴክኒኮች ምንድናቸው፣ ኤክስቴንሽናል ዴፊኒሽናል ቴክኒክ ምንለው አለ፣ ኢንቴንሽናል ዴፊኒሽናል ቴክኒክ ምንለው አለ። እነዚህ እናያለን። ለሰን 5 ደግሞ የሌክሲካል ዴፊኒሽን ክራይቴሪያዎች ምንድናቸው የሚሉትን እናያለን ማለት ነው። ቻፕተር 4 ላይ እንደምትመለከቱት ደግሞ ቤዚክ ኮንሴፕትስ ኦፍ ክሪቲካል ቲንኪንግ እናያለን።
ለሰን 1 ክሪቲካል ቲንኪንግ ማለት ምን ማለት ነው የሚለው እናያለን። ለሰን 2 የክሪቲካል ቲንኪንግ ስታንዳርዶች ምን ይመስላሉ የሚሉትን እናያለን። ለሰን 3 ደግሞ የኢንተሌክቹዋል የኢፌክቲቭ ዲስከሽን ኢንተሌክቹዋል ኮንዳክት ኮዱ ምን ይመስላል፣ ያ ማለት ይሄ የጥሩ አርጊውመንት መሰረታዊ መርሆች ምንድን ናቸው፣ የክሪቲካል ቲንኪንግ ራሱ መርሆች ምንድን ናቸው ወይም ፕሪንሲፕሎች ምንድን ናቸው የሚለውን እናያለን። ከዛ ለሰን 4 ደግሞ የክሪቲካል ቲንኪንግ ባህሪያት ምን ይመስላሉ፣ አንድ ሰው ክሪቲካል ቲንከር ነው የሚባለው ምን ባህሪያት ሲኖሩት ነው፣ ክሪቲካል ቲንከር አይደለም የምንለውስ ምን ባህሪያት ሲኖሩት ነው የሚለውን እናያለን። ከዛ የክሪቲካል ቲንኪንግ ባሪየርስ እና የክሪቲካል ቲንኪንግ ደግሞ ጠቀሜታው ምን ይመስላል የሚለውንም እናያለን ማለት ነው። ከዛ ቻፕተር 5 ነው። ቻፕተር 5 ሎጂካል ሪዝኒንግ ኤንድ ፋላሲስ እናያለን። ፋላሲ በአጠቃላይ ፋላሲ ምን ማለት እንደሆነ፣ የፋላሲ አይነቶች፣ ለምሳሌ ኢንፎርማል ፋላሲስ ውስጥ fallacies of relevance, fallacies of weak induction, fallacies of presumption, fallacies of ambiguity and grammatical analogy የሚሉትን አጠቃላይ ኮመን የሆኑ ፋላሲዎችን በዝርዝር የምናይበት ቻፕተር ነው ማለት ነው። ቻፕተር 6 እና የመጨረሻው ቻፕተር ደግሞ ካቴጎሪካል ፕሮፖዚሽን ነው። በሌሰን 1 ውስጥ የካቴጎሪካል ፕሮፖዚሽን ስታንዳርድ ፎርምስ የሚባሉት ምንድናቸው፣ የካቴጎሪካል ፕሮፖዚሽን ኮምፖነንቶችስ ምንድናቸው የሚሉትን በዝርዝር እናያለን። ሌሰን 2 ላይ የካቴጎሪካል ፕሮፖዚሽን አትሪቢዩት የሚሉት ምንድናቸው፣ ኳሊቲ፣ ኳንቲቲ እና ዲስትሪቢዩሽን የሚሉት ነገሮች በዝርዝር እናያለን። ከዛ ሌሰን 3 ቬን ዲያግራምስ ኤንድ ሞደርን ስኩዌር ኦፖዚሽን እናያለን። ለምሳሌ ሪፕሬዘንቲንግ ካቴጎሪካል ፕሮፖዚሽን ዲያግራምስ እንዴት እንደሆነ እናያለን። ስኩዌርስ ኦፍ ፖዚሽን፣ ትራዲሽናል ቨርሰስ ሞደርን ስኩዌርስ ኦፍ ፖዚሽን እናያለን። ከዛ ሌሰን 4 ደግሞ ኢቫሉዌቲንግ ኢሚዲየት ኢንፈረንስስ እንግዲህ ቬን ዲያግራም እና ስኩዌር ኦፍ ኦፖዚሽንን በመጠቀም እንዴት ኢሚዲየት ኢንፈረንስ ኢቫሉዌት እንደምናደርግ እናያለን። ስለዚህ ሎጂካል ኦፐሬሽን ማለትም ኮንቨርዥን፣ ኦቨርዥን እና ኮንትራፖዚሽን የሚሉትን መሰረታዊ ኮንሴፕቶች በዝርዝር እናያለን ማለት ነው። ዜን ስለ ኮንቴንቶች ይህን ያህል ካልን ምንድነው ሎጂክ ኤንድ ክሪቲካል ቲንኪንግ የሚባለው ኮርስ? እዚህ ሞጁል ላይ እንደምትመለከቱት the course Logic and Critical Thinking is a high level taught course in the discipline of philosophy. በፍልስፍና ትምህርት ክፍል ውስጥ ከፍተኛ ክብደት ተሰጥቶት የሚሰጥ ኮርስ ነው። ያው ሎጂክ እናያለን። ሎጂክ አንዱ የፍልስፍና ዋና ብራንች ነው ማለት ነው። ስለዚህ ሎጂክ እና ክሪቲካል ቲንኪንግ ከፍልስፍና ዋና የትኩረት ኤሪያዎች መካከል አንዱ ነው ማለት ነው። So it's a philosophical inquiry that takes argumentation and reasoning as its basic object of investigation and attempts to introduce the fundamental concepts of logic and methods of logical argumentation and reasoning and critical thinking. So ይህ ሎጂክ ኤንድ ክሪቲካል ቲንኪንግ የሚባለው ኮርስ አንዱ የፍልስፍና ዋና የትኩረት አቅጣጫ መሆኑን ተናግረናል። ስለዚህ ይህ ደግሞ የሚከተለው የፍልስፍና የምርመራ ይዘትን በመጠቀም በተለይ ደግሞ አርጊመንቴሽን እና ሪዝኒንግ እንደ ዋና ኢንስትሩመንት በመጠቀምና የስነ አመክንዮ ጽንሰ ሀሳቦችን በማቅረብ እንዴት አርጊው ማድረግና እንዴት ሪዝን ማድረግ እንዳለብን አጠቃላይ ደግሞ እንዴት ክሪቲካል ቲንከር መሆን እንዳለብን በዝርዝር የሚያስተምረን ኮርስ ነው ማለት ነው። ሶ ሎጂክ ምን ማለት ነው፣ ስነ አመክንዮ ምንድነው የሚለውን እዚህ ላይ ተቀምጧል። ስለዚህ ሞጁል ላይ እንደተቀመጠው logic is concerned with the study of arguments and it seeks to establish the conditions under which an argument may be considered as acceptable or good. It includes the development of standard methods and principles of argument. እዚህ ላይ እንደምታዩት ስነ አመክንዮ እንግዲህ ስለ አጠቃላይ የአርጊመንቶችን የሚያጠናልን ነው። አርጊመንት ምንድነው የሚለውን እናያለን በዝርዝር ስለምንገባበት። ስለዚህ በአጠቃላይ ተቀባይነት ያለው አርጊመንት ምን አይነት ነው፣ ተቀባይነት የሌለውስ ምን አይነት ነው የሚሉትን እናያለን። ተቀባይነት ያለው አርጊመንት መሰረታዊ መርሆቹ ፕሪንሲፕሎቹ ምን ይመስላሉ የሚለውን በዝርዝር ያልናል ማለት ነው። ሶ ክሪቲካል ቲንኪንግ ምን ማለት ነው?
Critical thinking is an exercise, a habit, a manner of perception and reasoning that has principles of logic as its fulcrum and dynamically involves various reasoning skills that ought to be human approach to issues and events of life. So critical thinking ምንለው ደግሞ ይሄ ኤክሰርሳይዝ ምንለው ልምምዳችን ይሄ ሀቢት ነው። ስለዚህ ምክንያታዊነትን በመጠቀም በተለይ ደግሞ የስነ አመክንዮን ዋና ዋና መርሆች ወይም ደግሞ ፕሪንሲፕሎች በመጠቀም የምክንያታዊነት ስኪላችንን የምናዳብርበት አንዱ ኤሪያ ነው ማለት ነው። ሶ እዚህ ላይ እንደምትመለከቱት በቢጫ የተሰመረው to think critically is to examine ideas, evaluate them against what you already know and make decisions about their merit. A person who thinks critically can ask appropriate questions, gather relevant information efficiently and creatively sort through this information, reason logically from this information and come to reliable and trustworthy conclusions about the world that enable one to live and act successfully in it. So አንድ ሰው ክሪቲካሊ ያስባል ስንል ምን ማለታችን ነው? ለምሳሌ ሐሳቦችን ወስዶ በጥልቀት ይመረምራል፣ ይገመግማል፣ ከዛ ደግሞ የተሻለ ውሳኔ የመወሰን እድል አለው ወይም ደግሞ መወሰን ይችላል ማለት ነው ያ ሰው። ስለዚህ ያ ሰው ክሪቲካል ቲንከር ልንለው እንችላለን ይላል according to this module። ስለዚህ አንድ ሰው ይቀጥልና ትክክለኛውን ጥያቄዎችን ይጠይቃል፣ የተለያዩ መረጃዎችን ያገላብጣል፣ ይሰበስባል። ስለዚህ በውጤታማ በሆነ መልኩ እና ደግሞ ይሄ ክሬቲቪቲ በተሞላው መልኩ መረጃዎችን አጣርቶ በምክንያታዊነት መረጃዎችን ይዞ ወደ መደምደሚያ ሐሳብ ይሄ ትክክለኛ እና ታማኝ የሆነ መደምደሚያ ሐሳብ ላይ መድረስ የሚችል ከሆነ እሱ ክሪቲካል ቲንከር ነው ልንለው እንችላለን ይላል። ስለዚህ በአጭሩ ኮርስ ኢንትሮዳክሽኑ እና እዚህ ኮርስ ላይ የምንማራቸው ኮንቴንቶች እነዚህን ይመስላሉ። በሚቀጥለው ኮርስ ለሰን 1 ላይ ማለት ነው ሚኒንግ ኤንድ ኔቸር ኦፍ ፊሎሶፊ የምናይ ይሆናል ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። አስተያየት ካላችሁ ጥያቄ ጥቆማ እንድናሻሽለው የምትፈልጉት ነገር በዚህ መልክ ብታቀርቡ የምትሉትን ነገር ብትሰጡን ደስ ይለናል። ከዛ በተረፈ ደግሞ እንደዚህ አይነት ቪዲዮዎች ለማየት ከፈለጋችሁና ከተመቻችሁ ናይል ግሎባል አካዳሚያ የሚለው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ልትከታተሉን ትችላላችሁ። እናመሰግናለን።